በወላይታ ዞን ሆቢቻ ወረዳ የብሎዋንቼ ቀበሌ ነዋሪዎች በአካባቢያቸው የንጹህ መጠጥ ውሃ ተደራሽ ሆኖ ማየት የዘመናት ምኞታቸውም ጥያቄያቸውም ነበር። በዚህ አካባቢ በቅርበት የመጠጥ ውሃ ማግኘት ሊታሰብ የማይችል መሆኑንም ነዋሪዎች ነግረውናል። በጎርፍ የመጣው ነው የምንጠጣው። እንደገና ደግሞ ከቦምባ የምናገኘው ውሃ እዛ ሶስተኛ ቀበሌን አልፈን በዙሪያ ወረዳችን ነው የምንወስደው። ረቅ ባለ ቦታ እየሄደን ልጆቻችን ውሃ እየተሸከሙ ነበረ። በጀርባም ያመጡት በአህያም የሚያመጡት ከሩቅ ነበረ የምናመጣው። እስካሁን ድረስ ይሄ አልተቀረፈም። ዛሬ ላይ የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት አካል የሆነው የሆቢቻ የንጹህ መጠጥ ውሃ ፕሮጀክት በኢፌዴሪ ውሃና ኤነርጂ ሚኒስትር ዴታ አምባሳደር አስፋው ዲንጋሞ፣ በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ውሃና ኤነርጂ ቢሮ ኃላፊው ኢንጂነር አክሊሉ አዳይና በወላይታ ዞን ዋና አስተዳዳሪ በአቶ ሳሙኤል ፎላ ለግንባታው የመሰረት ድንጋይ መቀመጡም የአካባቢውን የዘመናት የንጹህ መጠጥ ውሃ ችግር ይቀርፋል የሚሉት ነዋሪዎቹ ለግንባታው ስኬት የበኩላቸውን እንደሚወጡ አረጋግጠዋል። ወቅቱን ጠብቆ ይህን ስላመጣ እጅግ በጣም ደስ እያለን ድጋፍ እናደርጋለን። በጉልበት ቢሆንም በሚኒኛ በኩል ቢሆንም ገዛ እናደረጋለን። ከ71.8 ሚሊዮን ብር በላይ ወጪ የሚደረግለት ፕሮጀክቱም በሚጠናቀቅበት ወቅትም ከ15000 በላይ የአካባቢውን ህዝብ የንጹህ መጠጥ ውሃ ተጠቃሚ የሚያደርግ ነው። በመርሃ ግብሩ የተገኙት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በዞኑ ያለውን የንጹህ መጠጥ ውሃ ሽፋንን ለማሳደግ በመንግስትና በአጋር አካላት በትብብር እየተሰራ መሆኑን ተናግረዋል። የሆቢቻ ንጹህ መጠጥ ውሃ ፕሮጀክት ግንባታ እንዲሳካ ህዝቡ በባለቤትነት እንዲንቀሳቀስም ጥሪ አቅርበዋል። ፕሮጀክት አስጀምረን መቶም ሳይሆን ህዝቡ የራሱ ልማት እንደሆነ አምኖ ፕሮጀክቱ ተግባራዊ በሚደረግበት ጊዜ ክትትል የማድረግ የመደገፍ ስራ፣ ሀሳብ የመስጠት ስራ እንደ ባለቤት መንቀሳቀስ ያስፈልጋል። በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ የክልሉ መንግስት 1.2 ሚሊዮን ህዝብን ተጠቃሚ የሚያደርግ የንጹህ መጠጥ ውሃና ሳኒቴሽን ፕሮጀክቶችን እየገነባ እንደሆነ ይናገራሉ። የክልላችን መንግስት በአዲሱ ክልላችን በተለይ በከተሞች ያለውን የንጹህ መጠጥ ውሃ ሽፋን ለማሳደግ 1.2 ሚሊዮን ህዝብን ተጠቃሚ የሚያደርግ የከተማ ንጹህ መጠጥ ውሃና ሳኒቴሽን ፕሮጀክቶችን እየገነባ ነው ያለው። በተለያዩ ዞኖች፣ በተለያዩ ከተሞች፣ በሁሉም ከተማ ማዕከላት ግንባታ አለ። ይሄ ግንባታ ሲጠናቀቅ የመጠጥ ውሃ ሽፋናችን እጅጉን ለውጥ እንደሚያመጣ ታሳቢ ተደርጎ ነው እየተሰራ ያለው። በክልሉ በሚገኙ የገጠሩ አካባቢም በርካታ ፕሮጀክቶች በልዩ ትኩረት እየተሰራ ነው። ወሳኝ በሆኑ ገጠር አካባቢዎች፣ በተለይ ሎውላንድ በሆኑ አካባቢዎች፣ የሙቀት መጠናቸው ከፍተኛ በሆኑ አካባቢዎች፣ ምንጮች በብዛት በሌሉባቸው አካባቢዎች ትኩረት ተደርጎ ነው እየተሰራ ያለውና ይሄ ሊበረታታ ይገባል። የሆቢቻ ንጹህ መጠጥ ውሃ ፕሮጀክት በአፋጣኝ አገልግሎት መስጠት እንዲችል የክልሉ መንግስት አስፈላጊውን ሁሉ ድጋፍ ያደርጋል። የክልሉ መንግስት የፕሮጀክቱን አፈጻጸም በመከታተል በመደገፍ ቴክኒካሊ ለፕሮጀክቱ የሚያስፈልገውን ነገር በማገዝ በበጀትም በቴክኒክ ድጋፍም ከጎናችሁ ላፍታም የማይለይ መሆኑን ለማረጋገጥ ፈልጋለሁ። የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት በቀጠናው በኢትዮጵያ፣ በኬንያና ሶማሊያ በአርብቶ አደርና ውሃ አጠር በሆኑ አካባቢዎች ላይ የንጹህ መጠጥ ውሃን ተደራሽ ለማድረግ የተቀረጸ ፕሮጀክት መሆኑን የኢፌዴሪ ውሃና ኤነርጂ ሚኒስትር ዴታው አምባሳደር አስፋው ዲንጋሞ ተናግረዋል። በፕሮጀክቱ በኢትዮጵያ፣ በኦሮሚያና በሲዳማ ክልሎች የንጹህ መጠጥ ውሃን ተደራሽ ለማድረግ የሚያስችል የመሰረተ ድንጋይ ቀደም ሲል መቀመጡን አውስቶም በደቡብ ኢትዮጵያ ክልል ደግሞ በወላይታ ዞን ውሃ አጠር ከሆኑ አካባቢዎች አንዱ በሆነው በሆቢቻ ወረዳ ቦላዋንቼ ቀበሌ ይኸው ተግባር መከወኑን አንስተዋል። ይሄ የቦላዋንቼ ቀበሌ ውሃ አጠር ከሆኑ አካባቢዎች አንዱ እንደሆነ ይናውቃለን። ይሄ ፕሮጀክት ወደዚህ ሲመጣ እምነት ያደረግነው ህዝባችን በጋራ ተባብሮ ፕሮጀክቱ በአጭር ጊዜ ውስጥ እንዲጠናቀቅ ጥረት ያደርጋል የሚል ሀሳብ ነው ያለው። በአሁኑ ጊዜ የፋይናንስ ችግር የለበትም። ሰው ሰራሽ ችግር ግን እንዲፈጠር አንፈልግም። ይሄ እዚህ ጋር የምናያቸው ወጣቱ፣ ሽማግሌው፣ መካከለኛ እድሜ ያለው አካል በሙሉ የውሃ ችግር ምን እንደሆነ ተረድቷል። ለዘመናት የተቸገራችሁት ችግር በአጭር ጊዜ ሊፈታ ከፊት ለፊታችን ነው ያለው።
ከዚህ በኋላ እኛ እናንተ በእንላችሁ ኮንትራክተሩና እናንተ እጅና ዋንት ሆናችሁ ሂዳርን ማለፍ የለበትም ነው። ህዝቡም የሥራው ባለቤት እንዲሆን ይሰራል። ይሄ ፕሮጀክት ተጠናቆ በሳምንት እንዲበላሽ አንፈልግም። ዘለቀታዊ የሆነ አገልግሎት እየሰጠ እንዲቀጥል እንፈልጋለን። የምናስረክበው ከህዝቡ የተውጣጣ ኮሚቴ የሚያስተዳድር መዋቅር ፈጥረን ከዚህ በኋላ በዚህ አይነት መልኩ ትሰራላችሁ ብለን ትምህርት ሰጥተን ኦፕሬሽኑ እንዴት እንደሚመራ አድርገን ነው የምንወጣው። ፕሮጀክቱ በ10 ወራት እንዲጠናቀቅ ውል የተገባ ቢሆንም በ4 ወር ውስጥ አጠናቆ ለማስረከብ ሌት ተቀን እንደሚሰራ የፕሮጀክቱ አስተባባሪ ቢላን ኃይለ ተናግሯል።